أنا عندي نكرة شو صار وصلش؟ أنا زرو كاميرا ونزار جو. كوسليش واربكة. خلاص إيه بزرو ودزة. السلام عليكم ورحمة الله وبركاته. سلام سلام والدوام السلام تبارك الله قادم يجاتنا تقدر تيجي يجاتنا دينا سلام لك سلام لك الحمد لله. أفتنا إيمو يجوا كرتا جديد بس رأيت الجفا نادينا سلام ناتشو تفتنا بدام تفتنا. السلام عليكم ورحمة الله وبركاته. سلام لك ناتشو أولنا سعيد وتكتكتكتين ناتشو ناتشوين يعلن الحمد لله أفن كور بلي بلي هنن ولو تكتكتنا مثلا يوم قدر بصوم كني أتنهني تفوت I'm the team እየከወተችው ነው እንግዲህ ዩስራ በጣም እየከወተችው ነው እንግዲህ አምስት ወራና ተስ አንቺ ልጅ አምስት ወራን ጨርሳ ስድስተኛዋን ይዛለች እንግዲህ በቅርቡ እናንተ መምጣት ይሆናል እሺ አንቺ አሳይ እንግዲህ ልጅ ምን አገባሽ ልጅ እናታ እሺ እና እንግዲህ ተፈራል ብዙ ጊዜ ያው ዳታ እያመጣን ባለፈው እንደምታውቁት ያው ዳታ ተለቀቀ ነበር በዛው በመሃላ ጠፋት እንግዲህ አንዳንድ ስልክ ያሶሰርንም እንደዚሁም ደግሞ ኢንተርኔትን ያመጣ እየተጠቀምን ነው ዛሬ የተለየ ነገር ስለታችልሻለን ሰርፕራይዝ የሚል ነገር ማለት ነው እንግዲህ ብዙ ጊዜ የሆነ ሌላ ቀን ስለበራለች እስኪ በእኔ ምርጫ አንጥቻላታለሁ እንግዲህ በእጅ ስራ ያልተሰራ ነው እንግዲህ በጣም አሪፍ የሚባል ቀን ስለያመጣሁልሽ ቀን ስለያመጣሁልሽ አንድ ላይ ነው የሚሆነው ግን ጥራቱ ብዙ አይደለም ነው
تربشا ودي لا بدك
እናታ ምንድን ነው ያምራል እንደገና ስለብሽው ነው እንደገና ያምራል ቆንጆ ነው አባርጥልኝ ነበር ታዲያ አንዴ መቀሳምጭና አባርጥልሻለሁ ቆይሽ እኔ 00 ነው ያመጣሁኝ ያንቺ መንቀባረር ያንቺ ማስተዋቂያ መሰናል ነው ዋ ሜራውን ዘርጋው እኮስ ልሽዋል በቃ ሐላስ ጠይባ ዞሮ ወደዛ አላዞር አው እንዴ ሰላሳቆት ምታስገባው እንቢ አላዞርም ያንማ ባጽደሽ ነው እንዴ ተስገባ ምን አገባኝ ነው ዙሪ እስኪ ወደዛ እንዴ አዞር አሬ አዞርሽ ማዞር ምን አገባሽ ከመጥጫማ አዳ የነ መሰለጫማ ሰላሳቆት ሰመልከቹ ዋው አንደኛ ጫማ ቆኑ ጆርዳን ፎር ጋርም አትወዳደሪ ተይ ያሱ ልብስ ያልኩ ነው ዋጋው አንቺ ቀልድ ነው አሁን ዘፍጥ ነው እሺ ታዩ ታኒ እኔ ለሳው ጀመር አንቺ ላይ አልሄደብሽም እርባክ የምር ልብሱ ስለማያምር ነው እንዴ ልብሱ አሪ እና እኔ አምራለሁ ልትይ ነው ቀላል የስሪዬ እና ታኒ አሁን ፈቅድ ሲጀመር ቆይ አንደኛ ትልቅ ነው ትንሽ በዛ ይብኛል መሰል ቆይ ታጥቄ ላልምጣ እዚህ ምርጫ አይደለም በ አላጣጣም በኋላ እንደውት ይችላል ስራ ነው እስራኤል ነው ምን ያሰ አማን